سلام تنسلين تمر كافشي بيت لمن بيسامتو بزي سات برنامج يودن انت تراد فلاترا ليدر سلاترا ليتو بيان بوليتيكاي هيمنوتاي ايكونومي ناو كتاي غودرش بزي يهين يدس نغينالن اندمتاوقوت كتكيت كزي اندي بيهون مصاف يصافو سوتشن بزي انغداركي كابزالو مصافوتاچون جامق ياوتشي تياكيوچ ينورونيال قال متي قارغالو معناتنو زاري ماند مصاف صافي زي اتغبي يغينالو استاذ احمد الدين جبل يبالالو مصافاچون بزي لمدارسس نو አጠገብ የሚገኙት ይሄን ቃለ መጠይቅ እንድትከታተሉ ጋብዛለሁ። ከዚህ ቀደም እንግዳይ ሆነው ነበር የታሪክ አዋቂ የታሪክ ተመራማሪና የታሪክ ጸሐፊ ናቸው። እሳቸውም በመጻፋቸው ታሪክ ያለፈው ጊዜ ፖለቲካ ነው ፖለቲካም ያሁን ጊዜ ታሪክ ነው በሚል አስቀምጣውታል። ያለፈውን ታሪክ እናያለን ዳሳለን ይሄን ቃለ መጠይቅ እንድትከታተሉ ኮዲ ጋብዛለሁ። አብራችሁ ቆዩ። ኮንትራ መጡ ኡስታዝ በጣም አመሰግናለሁ በድጋሚ ተገናኘን። እንግዳይ ሆነው ጥሪ ናቸው ስለመጡ በተመልካቾች ባልመጭስም እግዚአብሔር ይስጥልኝ ለማለት ወዳለሁ። መጻፉን እንደሳለን ሶስቱ አጽዮችና ኢትዮጵያውያን ሙስሊሞች ትግልና መስዋዕትነት የሚለው ሶስቱ አጽዮች በመሳሌነት ይቀርቡበት አጼ ዮሐንስ አጼ ምኒልክና አጼ ኃይለ ሥላሴ በታሪክ በሙስሊሞች ታሪክ ላይ የተፈጸመውን ጉዳይ ተተነተነበት የታሪክ መጻፍ ነው እንደ ታሪክ መጻፍ ነው እኔ የተመለከትኩት እሱን እንዳሳለን እግዚአብሔር ይስጥልኝ ለማለት ወዳለው በድጋሚ ስለተገናኘን። ከዛ በፊት ግን እኔ ስራ እንደጀመርኩ በተደጋጋሚ ደውዬልዎት ነበርና ስልኩ አይነሳም ነበርና አይጠራም ነበር በሀገር እንደሌሉና የደነት ስጋት ውስጥ በመሆኑ ከሀገር እንዲወጡ እንደተነገረው ሰምቻለሁ። ራሴ እንኳን አይደለም ግን እንደ መንደር ያላንሳና ወደ ሌሎች ጉዳዮች እንሄዳል። ከሀገር እንደወጣ አልተነገረኝም የወጣሁት በራሴ ውሳኔ ነው። የወጣሁበትም የተለያዩ ምክንያቶች ነበሩ። አንደኛው ምክንያት ህክምና ነበረኝ። ሁለተኛው ምክንያት ረፍት የምፈልግ ማለት ሶስተኛው እና አንዱ ፋክተር ሊሆን የሚችለው የደህንነት ያልሽው ነው። ያንንም ቢሆን የኔ ፐርሰናል ውሳኔና መውሰድ የምፈልጋቸው ትሬኒንጎች ነበሩ። ከዛም ጋር ተያይዞ በተለያዩ ምክንያቶች ያው የተወሰነ ጊዜ ሁለት አመትን ታርጌት በማድረግ እኔ ነኝ የሄድኩት እኔ ብቻ ሳልሆን ፋሚሊም ነው ይዤ የሄድኩትና በዛ ጊዜዎችም እንጂ እንደወጣ ማንም እንትን አላለም እንደገባም የተከለከልኩት የለም በራሴ ውሳኔ ነው ሁለቱም ማለት ነው። እና ስልኩ ተዘግቶ ነበር በዛ ሰዓት ውስጥ በዛ ምክንያት ይሆናል። መልካም እሺ ወደዚህ ወደ ታሪክ መጻፍ እንሄዳለን። አጭርም ይመስል ግን ብዙ ነገሮችን ያስቀመጠ መጻፍ ነው እኔ እንደተመለከትኩት ሌሎች መጻፎችን እንደጻፈው አቃለሁ። ለጊዜው ግን በዚህ ጉዳይ ላይ እንድንነጋገር ፈቅጄ ነው የኔ ፍላጎት። እንደ ታሪክ ተመራማሪነቱ እንደ ታሪክ እንደ ተማረሰው ታሪክ ራሱን ይደግማል ይባላል። እርሱ የመጀመሪያ ገጾት ላይ አስቀምጡት ታሪክ ራሱን ይደግማል። ታሪክ እንዴት አርጎ ራሱን ይደግማል? ታሪክ በብዙ ምክንያቶች ራሱን ይደግማል። ራሱን ይደግማል ስንል የታሪክ ፍጻሜዎች ሌላ ሰዎች ሆነው ጊዜውና አውዱ ተለይቶ ግን ያንን ክስተት የሚመስሉ በታሪክ ውስጥ ተፈጽሞ የታዩ ነገሮች በተደጋጋሚ የሚከሰቱባቸው ምክንያቶች አሉ። ምንድናቸው ምክንያቶቹ ብለን ብንወስድ የሰው ልጅ በባህሪው ይመሳሰላል። በብዙ መንገድ ስልጣን ላይ ያሉ ሰዎችም ይሁን ስልጣን ላይ የሌሉትም የህብረተሰብ ክፍሎችም ይሁን ራሳቸውን ቀደም ከነበረ ሰው አማካኝነት የሱን አርአያነት ሞዴል አድርገው ወስደው ስልጣን ላይ ወጡ ሰዎችን ብታያቸው ከነሱ በፊት ስልጣን ላይ የነበሩ ሰዎችን የሆነ ሰውን በመሳሌነት ያያሉ። ከዛም አልፎ በልጅነታቸው ተለያየ ባለፉበት ስነ ልቦናቸውን ቢውል የሚያደርግበት የተለያዩ ሰዎች ያለፉበት ነባራዊ ሁኔታ ነውና ያንን ይዘው አርአያ የሚያደርጉት የሱ ተከታይ ወይንም ታሪክ አስከታይ ራሳቸውን ወራሽ አድርገው የሚያዩበት ሁኔታ አለ። ህብረተሰቡንም በመንስድበት ጊዜ አብዛኛውን ጊዜ በተደጋጋሚ በታሪክ ውስጥ በፖለቲከኞች የዋህ በመሆኑ ኢዝሊ የሚነገሩና ፖለቲካሊ ሞቲቬትድ ሆነው የሚሰሩ ፕሮፓጋንዳዎችን በማመን በተመሳሳይ መልኩ ካለፈው ስህተት ባለመማር ተመሳሳይ እጣ ፈንታ ይገጥመዋል። ህብረተሰቡ መሪዎቹም
አንዳንድ ጊዜ የሚወዱትን ሰው ጥሩ ጎኑን ብቻ ያያዩ ስተቱንና ውድቀቱን ድክመቱን ስለማያዩ መስማትም ስለማይፈልጉ እንዳራያነት ጥሩ ጥሩ ብቻ ስለቀረበላቸው እነሱም ከፍቅር የተነሳ አሉታዊ ነገርን መስማት ካለ መፈልግ አንተም ብቻ እየሰሙ ሲሄዱ ያካል ይወደቅበት በተመሳሳይ ቦታ ላይ የመውደቅ ነገር ይገጥማቸዋል። እኔ ልዩ ነኝ በዚህ ዘመን ከዛ ዘመን የተሻለ ቴክኖሎጂ ወይንም ሰራዊት የጦር መሳሪያ የተለያዩ ነገሮች ሊኖር ይችላል እንደመሪ ስታይ ግን መጨረሻ ላይ ሄዶ ስልጣናን ማስጠበቅ የሚባል የሚመሳሰል ነገር አለ ህብረተሰቡን መምራት የሚባል የሚመሳሰል ነገር አለ እና ሳይስቡት ማንነታቸውን ቢውልድ ካደረገው ነገር አንፃር ከሚገነቡት ፓራዳይም አንፃር የሆነ ኮርነር ውስጥ ይገቡና ተመሳሳይ ውድቀት ይገጥማቸዋል ህብረተሰቡንም በመተስጭበት ጊዜ ህብረተሰቡ አንደኛ ሞር ኦፍ መሪዎችን ማመን የሚባል ነገር በሃይማኖትም በባህልም በምንም ያን አይነት ነገር አዳብሯል ከዛም አልፎ ቃላቸውንም ያከብራል ያምናቸዋል አም ብቻ ሳይሆን ስራይ ነው ብሎ ፖለቲካሊ እና ፖለቲከኞች የሚናገሩትን ነገር ከብዙ አንግል አይ ስለዚህ እምነቱም እውቀቱም የላይ ላይ ነገር ነው ስለዚህ በተስፋ በመጠበቅ የዋህነት ነገሮችን የማየት ሁኔታዎች ስለሚመጡ ተመሳሳይ ነገሮች ውስጥ ይገባል በሌላ በኩል ደግሞ መንግስታትን ቻሌንጅ ያደርጋው ለመጣል የሚፈልጉ አካላት ደግሞ ጥሩ ጎኑን ሳይሆን አሉታዊ ጎኖችን ነው ትኩረት አድርገው የሚሰሩት እንዴት ማን ወደቀ ማን ተነሳ እንዴት ጣለ የሚለውን ነገር ሲያዩ በተመሳሳይ የታሪክ ወቅት ላይ ሳናስበው መሃል ላይ የምንገናኝባቸው በርካታ ክስተቶች አሉና ታሪክ ትናንት ብቻ ያለፈ አይደለም ታሪክ ዛሬም አለ በሰው አምሮ ውስጥ ተቀምጦ አክት ያደረገ ነው በዚህኛውም ወገን ይሁን በሌላኛው ወገን ላይ ያለው ስለዚህ ከዛ የተነሳ ተመሳሳይ ነባራዊ ሁኔታዎች በተመሳሳይ ሂደት የተዘጋ ፋይል የለም ታሪክ ኮንቲኒቲ አለው እኔ ታሪክን ስረዳ ካነበብኩት ከካጠናሁት ከሰማሁት ከምናምን ውስጥ ያለ ውስጤ ብቻ ኖሮ አይቀርም ዛሬ ማንነቴን ቢውልድ ያደርጋል የዛሬ ማንነቴ ላይ እሱ ላይ ሆኜ ነው አክት ማደርገው መወሰነው ውሳኔ ላይ ይመጣል ማስበው አስተሳሰብ ላይ ይመጣል መሄድ የምፈልገው መንገድ ላይ የምከተለው ስትራቴጂ ላይ ሁሉ ሳላስበው ውስጡ አለ የማንነት አካል ይሆናል ስለዚህ በተመሳሳይ መልኩ ሌላኛውም ያንን ተመሳሳይ ነገር ይሄዳል ያንን የመሰለ ክስተቶች በተደጋጋሚ በዚህና በሌሎች ምክንያቶች ሊደጋግሙ የሚችሉበት ሁኔታ ሰፊ ነው ማለት ነው መልካም ወደ በኋላ አነሳዋለሁ ይሄን ጥያቄ እንግዲህ እርሶ ያስቀመጡት የሶስቱ ናጽዎች በኢትዮጵያ ሙስሊሞች ታሪክ ውስጥ የተፈጸሙ ሁኔታዎችን ያስቀመጡት ከአጼ ኃይለ ሥላሴ በኋላ ይሄን ንጉሳዊ ስርዓቱ ከወደቀ በኋላ ደርግ አለ ከዛ ኢህአዴግ አለ አሁን ብልጽግና አለ እና የሶስቱ የተሻለ ነው ብለው ነው የተውት የሶስቱ መንግስት በስልምና አይደለም ማለት ከዚህ በፊት የጻፍኩት አለ ኢትዮጵያውያን ሙስሊሞች ከ615 እስከ 1700 የጭቆናና የትግል ታሪክ የሚል እስላም ወደ ኢትዮጵያ ከገባበት አንስቶ እስከ 1700 የበርካታ ነገስታቶች በርካታ ሱልጣኔቶችና የበርካታ ከ1000 ዓመት በላይ የቆየ ታሪክ ባንድነት ያጀገ ነው ከዛ በኋላ ስንመጣ ዘመነ መሳፍንት የሚባለውን ጊዜ አልፈን ስንመጣ በዋናነት የኢትዮጵያ ሙስሊሞች አሁን ያሉበትም ይሁን አጠቃላይ ሀገሪቱ አሁን ባለችበት ለመሰራቱ ምክንያት የሆኑት እነዚህ ሶስቱ አጼዎች ናቸው። እነዚህ ሶስቱ አጼዎች ላይ የተፈጠሩ በርካታ ክስተቶች አሉ። ለምሳሌ አጼ ቴዎድሮስን ብትወስጂ አጼ ቴዎድሮስ ልክ እንደነዚዎቹ በተወሰነ የሚያመሳስለው ነገር ቢኖርም አጼ ቴዎድሮስ ጅማን አያውቅም። አጼ ቴዎድሮስ ብዙ የሙስሊም ኤሪያን አያውቅም። አረርጋ በተጂ ምንም ኮንታክት የለው ሞሮፍ ወሎ ኤሪያ ላይ የታጠረና የሆነት እነዚህ ሶስቱን ብትወስጂ በእነዚህ ሶስቱ ጊዜ ውስጥ ሰፋ ያለ ቦታና ሰፋ ያለ ክስተቶች የተፈጸሙበትና መጨረሻ ላይ በዘመናት ሲንከባለሉ የነበሩ ሙስሊምና የመንግስት ትግሎችም ፋይናሊ አሁን ላለንበት መሰረት እንዲሆን ተደርጎ የተሰራው በዚህ ነው። ሁሉንም በአንድ ቦታ ማቀፈም ስለማይጠበቅበት መጽሐፉ ብዙም ረስም ስለሆነ እንደምታዩ 300 ምናምንም ነውና ከኮንቴንቱ አንፃር ነው ሶስቱ ያለው እንጂ ነሰሰርሊ ያ ብቻ አይደለም። አሁን ባለንበት ዘመንም ይሁን በደርግ ዘመን ስላለፉ ነገሮች ስናነሳ ራስን ችሎ ሊጻፍ የሚገባው እንጂ ስለተሻለ ተብሎ የተቀረ ነገር አይደለም።
ملكم قطع أسرة مستلعي يقبان ودى مزعفو ودى مداسة سنة يكيو تشانا سادلو كزالي قطع أسرة مست بزعفي ومناتي دال ياز إمني لكن أون تاوي مينا بالا مقابل بعد سابع رادا يقومو هاول تاچون دي نسا سلف سيوتو ينبرو زيغو تشنا بتقارانيو لكمو بارسيانو اللي تفتزمون ألو تاي تاريك كوكنا بمنفق بزيا ألو تاي تاريك تمساليت يتدرجوا حاول تندعي كم سي كابوم وينبرو زي قرش لان السنونة تبترو مسالين ينشلال ينشجر لما كرف ميزانه يتاريخ كقرار مفترنجي عندن روتشن دم يسبو تاون تاون تاريخ وشبه مزاف مقواتن مفترع يشلم بالوال عند تاريخ تمر مارينة وعند تاريخ أوكينة تورسو بأوزع بيسرونه بس بارسي تفتصمو بعضي من ذلك تذكر قلب ميلو مسالين ويانو اللي عود يقومو سوني أمنو بتحلوي مصر جسد قالوا يمكن أنتم إيه متعف بمرو يتكمدو بمتكشعنا كجربوا لي بركتة بمتكشع تاريخ متكشع وتشارلو تنا هيجن أوزع بيسرونه يعني من ذلك يارسين سياس قبرو يتذكر تعلم يبالون أرسون ده تاريخ ثمرة مارينة تونديت يا يا عندنا غير مرسات اللي لبتهم هالجزي ده تاريخ وسط منجستات بزوز جناينا جوش تفصمال هم بكرب جزي بنا بروت أورن تلاي يتلاي يوجنوش بميديا تكرسوا يوتوتهم بتاعتشوا وزيزو من دي درجة الوي تقولوا تكرسوا بنا ناتشوا هاي درجة بلن منا مناتشوا ناتشوا لمسالة أرسينا والي لايك تدرجوتن راس دارجي سراويتون مرتو تكات كفت صمي بوخالا سراويتون سبسبو وزها كبابي تدرجون نقر تنفش بلو منا قر نليل لباتشو دليل هبرت سبب في المستور موت أثير لباتن بلو أقدا جاسيزات يهنن بماس رجال صفوي أتاكسو يهدو سوچال يدفت صمو كستاتو چولو لاي هنجستاتو چو أسيمي لليكم غاني وتكاران يوهنسهم غا ني يتفصموا نغروچن زاري لا يالو سوچ ناتشو ياستبابلو يالوت بزا زمن يالوتو بتوسنا ملكو مسترو ندايوطا لمتبق بيهدوم انما ميغيزي دمو اند ماسفرارنا اند ماسكبر يادرغو غليلا يدرسو انداي درسب عينت نغروچ يالو تاريخاي مرجاوچن يمدبقنا بتاريخ اندا يستيقن اندا يسوقسن لمثالي زي مصحف لاي የተከስኳቸው ህዝባዊ ኑሮ ድጋፍ ሚኒስተር ላይ የተጻፉ የተለያዩ ስትራይ ስብሰባዎች ዶክመንቶችን ስታይ ዛሬ ብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ አለ ኃይለ ጽላሴ መጨረሻ አከባቢ ላይ ለታሪክ ሊያስጠይቁን የሚችሉ ሰነዶች እንዳይኖሩ አጥፉ የሚል ጥብቅ ምስጢር ትዛዝ የተላለፈባቸውና የሰሯቸው ነገሮች የመደበቅ ፍላጎቶች ያሉባቸው ክስተቶች ክሊርሊ አሉ መንግስታቶች አኖሌ ላይ ሰጥመጪ ስፔሲፊካሊ አኖሌ ላይ አሁን ዛሬ ላይ ሆኜ ጥት ስለቆረጠ ከዚህ መጻፍ ከዚህ ገጽ አላለሽ ማለት ነው። አንወሌልና አርሲ ላይ ተፈጸሙትን የተለያዩ ክስተቶችን ስናነብ ለምሳሌ እኔም እዚህ ጋር እንደተቀስኩት ባሌን ለማስገበር በተከደበት ጊዜ የፈንጣጣ ወረርሽኝ ህዝቡን ለማስገበር ፐርፐስ መንግስት የተጠቀመውና የፈንጣጣ ቫይረስን ከልብስ ጋር ነክረው ከተለያዩ ነገሮች ጋር ነክረው ህብረተሰቡን ፊት ለፊት ሳይዋጋ ኢንዳይሬክት በሆነ ሜካኒዝም ያሰጋሉ የሚባሉትን ከጫውታው ጨ ማውጣት ሂደቶች አሉ። ነበር ወይ አጼ ምኒልክ ተራዊት ይሄን ተጠቅመዋል ወይ ስትይ በዘመኑ የነበሩ የተለያዩ ሀገር ተጓዦች ዛጋም እንደተቀስኩት ህብረተሰቡ ወራነ ዶም ሳይብሎ የሚጠቅሳቸው ህብረተሰቡን አደንዝዘው ከብቶቹን ጨርሰው በፈንታታ ቫይረስ አስኳል የሚባሉ ሰዎችን እንትን ብለው ወጭርሻለ ኢዚ በሆነ ጦር ነው የማስከበር ሂደቶች ያሉትና አስፈላጊ ከሆነ ራስን ችሎ ለጊዜ ማውራት እንችላለን። መጽሐፍ ከተቀሽን እዚህ ገጽ እዚህ ቢገ ዛሬ ለነገርሽ አልችልም። ግን የተፈጸሙ በርካታ ነገሮች ስላሉ ህብረተሰቡም ላይ አሁን ምን ተቀሰው ማንን ነው ነው ይሄን ክስተት ተፈጽሟል የሚለውን ባሌ ላይ የሚሆን አርሲ ላይ የሚሆን አኖሌ ላይ ይህ አከባቢ ሽማግሌዎች የተናገሩታል ከመሬት ተነስተው ፈጥረው ያወራሉ ብሎ ለማመን እነዚህን ለመጠርጠር የሚያበቃ ማስረጃ ያስፈልገኛል። ምክንያቱም አብዛኛው ታሪክ ኦራል ትራዲሽንን መሰረት አድርጎ ስለተጻፈ እንዲህ ተደረግን የሚለው ግን ዛሬ ብቻ ሳይሆን ዛሬ የሃዲክ ፖለቲካ የቅርብ ጊዜ ሳይመጣ ወደ ኋላ 100 አመት ተመለሰን ብንሄድ ዛሬ የሚነገሩ አብዛኛው ነገሮች ኤሌመንቶች አላቸው። ቸሩሊ ኤንሪኮ ቸሩሊ ብትሄድ 1917 የጻፋቸው የተለያዩ ኤራዎች ላይ ስትሄጂ የኦሮሞ ያማራ አይነት ኮንፍሊክቶችና እንዲህ ተደረግን የሚለው በህብረተሰቡ በገጥም ውስጥ በዘፈን ውስጥ ሲጠቀሱ የነበሩ ነገሮችን እናገኛለን።
እና በሐሴ ሐስ ትርክት የሚል ጀነራል ታፔላ የተሰጣቸውና መካድን ማስተባበልን መሰረት ያደረጉ ነገሮች ይሄ ሐስ ጀነራል ታይትሉን ገለጥ አድርገን አንተ ማስረጃህን አምጣ አንተ ማስረጃህን አምጣ ሲባል ብዙ ሊቀርቡ የሚችሉ ነገሮች አሉ ማለት ነው። አመልካም ያው እየጠየቁት እንደ ታሪክ ተመራማሪነቱ ጻፊነቱ ማጣቀሻ ከሰጡኝ በሚል ነበር። ሌላው ሶስቱ ዋጺዎች ስማቸው ከላይ የተጠቀሰው ዋጺዎች የጸረ ሙስሊም ሆናቸው በማስረጃ በዚህ በታሪክ መጽሐፍ ላይ ቀርቧል። የሙስሊም ጸረ ሙስሊም ሆናቸው ነገር ግን ክርስትናስ ያው በስደት አልነበረም ወይ? ለምንድን ነው በዚህ ደረጃ እንደዚህ ይሄን መጻፍ ያነሳሳውት? ቂም አያዋልድም ወይ? ሌላ ነገር አይቀሰቅስም ወይ? የተዳፈነ ነገር አያመጣም ወይ? ቁጭት በቀልን ክርስትና ቢሆን በስደት ውስጥ የመጣ ሃይማኖት አልነበረም ወይ የሚለው ነው። ለነጽጽር ነገር ቁጭትና በቀልን ለይተነኛቸው ቁጭት መፍጠር አለበት። ለዛም ነው የተጻፈው። አንዱ ስንማርበት እኮ በኢትዮጵያ ውስጥ እንዲህ አይነት ጥፋቶች ተፈጽመዋል ብለን በተፈጸመው ነገር ተቆጭተን ከዛ ቁጭት ተነስተን እንዳይደገም ማድረግ ምን ይችላል ስንቆጭ። በቀል የሚለው ግን ማን ነው ማንንም የሚበቀለው? የተበደሉትም አልፈዋል፣ የበደሉትም አልፈዋል። ታሪክ ፍጻሜዎቹም የተደረገባቸውም ማን ላይ ነው ዛሬ የምትበቀዩ? በጊዜው ያልነበረው ሰው ላይ እንኳን በሃይማኖት ወይንም በብሔር የሚመስለው ሰው በዛ ዘመን ያልነበረ ሰው አይደለም። በዛ ዘመን ኖሮ ይሄን ክስተት ከማድረግ ውስጥ ሚና ያልነበረው የመንግስት አካል እንኳን ቢሆን ከአቅሙ በላይ ሆኖ በታይጠየቅ እንኳን ተርተው ህብረተሰብ ክፍል አይደለም። እና ማን ማን ላይ ነው የሚበቀለው? እንደ አንድ ሙስሊም ጠይቀኝ። እስልምና ኃጢአትን በአንዱ ኃጢአት ሌላኛው አይጠየቅም። ስፔሲፊካሊ ሰዎች ላደረጉት ነገር ነው የሚጠየቁት። እንደብቀውስ ወይ? አሁን አንድ እኮ ችግር የሆነው በታሪክ ላይ ሀገራችን ውስጥ ምንድን ነው ታሪክን እንምረጥና አዎንታዊ አዎንታዊን ብቻ እናውራ የሚሉ ሰዎች አሉ። ስለዚህ እንደዚህ አይነት ችግር ያለበት በደል የተፈጸመበት ጭቆና ያለበት እና ጥፋት የተሰራበትን ዝም እንበል ነው። ኦኬ እሺ፣ ምኑን እናውራ ስንል በእነሱ ፐርስፔክቲቭ ጀግንነት የታየበት ያሸነፉበት ድል ያደረጉበት ምናምን ያደረጉበት እናውራ ነው። ድል ያደረግንበትን እናውራ ብለን ስንል አንድ ሰው ድል ያደረገው ሌላ ሳምበዲ ድል የተደረገ አለ ማለት ነው። ድል የተደረገውን አካል ድል አንተን ያረኩህን እንዴት እንዳሸነፍኩ ታሪኩን አውራ ማለት ይቻላል ወይ? ስለዚህ ጀግና ስትወስጂ አንድ አካል ጀግና ነው ብለሽ ስትይ ጀግና የሚባሉ ሰዎች በታሪክ ውስጥ ሰው መግደል የሚችሉ በጦርነት ምን አድርገው አይደለም፣ ሌላ ስትራቴጂ የሚጠቀሙ ምንም የሚጠቀሙ ውጊያ የሚችሉ ተኩሰው የገደሉ ጠላትን የማረኩ ወር ያሸነፉ ስትይ በዚህ በኩል ማሸነፍ ነው፣ በዛ በኩል ማሸነፍ ነው። ስለዚህ ከማን ፐርስፔክቲቭ እናውራ የሚለው ጥሩ ነው። ሁለተኛ እንደ ክርስትና ነስ የሚል እንዴት ይሄን ብቻ አነሳን? ሃይማኖት ሽፋን ኦፊሻል የሆነው መንግስት አብዛኛውን ጊዜ ደግሞ ከቤተክርስቲያንም ሰዎች ጋራ ጋብቻ በመፈጸም መንግስቱና ቤተክህነቱ የተደበላለቀበት ስርዓት ውስጥ አልፈናል። ኦፊሻሊም በዛ መልኩ የመታየት ሂደት ያለፈበት ነው። እነዚህ ሶስቱ አጽዮች እንደ አንድ የህብረተሰብ ክፍል ስትወስጂ ሰዎች ከቦታ ቦታ የተለያየ እይታ አላቸው። ለምሳሌ አርሲ ያለ ሙስሊምና ጎንደር ያለ ሙስሊም ብንወስድ ሁለቱ ሙስሊሞች ናቸው። አርሲ ያለ ሙስሊም በሙስሊምነቱ በደል ደርሶበታል፣ የሚያነሳቸው ብዙ ችግሮች አሉ። ጎንደር ያለ ሙስሊምም በሙስሊምነቱ በደል ደርሶበታል። አርሲ ጋር ያለው ሙስሊም ግን ከሙስሊምነቱ ባሻገር በኦሮሞነቴም ማንነቴ ላይ ጥቃት ደረሰ የሚል ሁለት ቁስል ነው ያለው፣ ሁለት ችግር ነው የሚያነሳው። ጎንደር ጋር ስትመጪ ጎንደር ያለው ሙስሊም በሙስሊምነቱ እንጂ በአማራነት ይሄ ደረሰብኝ ሊል አይችልም። ምክንያቱም ከሚመራው አካል ጋር በካልቸርም በቋንቋም አይደንቲቲ ተመሳሳይ ስለሆነ ስፔሲፊካሊ የሚያመው የሚሰማውና የሚቆረቆረው የሃይማኖቱ ፓርት ነው። ስለዚህ ሪአክሽኑ ሞሮፍ ለሃይማኖቱ እዛኛው ጋር ስትመጪ ለሁለት ነገር ነው። አሁን ኢትዮጵያ ውስጥ የነበሩትን ክርስቲያኖችን ወስደሽ አጼዎች ላይ ምኒልክም ይሁን በዮሐንስም ጊዜ በኃይለስላሴም ጊዜ ቅሬታ ያስነሱ አካላት አሉ። ምናልባት ቅባት እና ተዋህዶ ከሚለው በነበረው ሂደት ላይ መጨረሻ አጼ ዮሐንስ አንደኛውን ሰፖርት አድርገው ኦፊሻሊ ሌላኛው ላይ እርምጃ እንዲወሰድ በተደረገበት ጊዜ መሰል በነበረ ጊዜ በሃይማኖቴ ዶክትሪን ምክንያት ጥቃት ደረሰብኝ ብለው የተገደዱ የተሰደዱ ችግር የደረሰባቸው ሰዎች በዛ መልኩ ሊያነሱ ይችላሉ። ከዛ ውጭ ያሉትን ግን አጼ ዮሐንስንም ይሁን ምኒልክንም ሙስሊሞች ላይ እንዳደረጉት ኢትዮጵያ ውስጥ ክርስትና እንዲጠፋ
ወይ ቤተክርስቲያን በሳቸው ፍላጎት ስር እንድታደር ፈልገው ይሆናል ከጃቸው እንዳይወጣ ፈልገው ይሆናል ስልጣን ማስጠበቂያ ማከለ አድርገው ሊሆን ይችላል ያንን ለማድረግ ጣልቃ ገብቶ ሊሆን ይችላል እነዚህ እዚህ ጋር እንዳደረጉት ኢትዮጵያ ውስጥ መኖር የለበትም ወር መዳከም አለበት ብለው ሊሄዱ ይችላሉ ብለን ምናምንበት መሰረት የለም ምክንያቱም የነሱ ሃይማኖት ነው ሙስሊሞችም ላይ ይሄንን የሚያረጉት ይሄንን ሃይማኖት ለመጫን እየሆነ ያለ በዚህ መልኩ ብለን መናገር የምንችልባቸው ነገሮች ትንሽ ያንሳሉና ከዛ አንጻር ነው እና በተቀራይ መጽሐፍ ውስጥ ሞሮፍ በእነዚህ ሶስቱ መሪዎች ላይ የተፈጸሙ ነገሮች አሉ። ክርስቲያኖች ጋር እንደ ክርስቲያን ከመሬት ላራሹ ኬዝ ጋር ተያይዞ ክርስቲያን ገበሬ የሆነ ክርስቲያን ከዛም አልፎ ጭሰኛ ሆኖ ችግር የደረሰበት ተለያየ አካል ሃይማኖቱን ሳይሆን ሌላኛውን አስፔክቱን አስመልክቶ ብዙ ችግር የደረሰበት አለ። ሶስቱም አጽዮች ለክርስቲያኖች በጣም መልካም ነበሩ ያልኩ አይደል? ምክንያቱም ህይወት አንድ ዘርፍ ብቻ አይደለም ብዙ ዲሞክራሲ ባልነበረም ፊደላዊ ነበር ብዙ በደሎች ነበሩና ያንንም ፓርቲ ያየን አይደለም ስፔሲፊካሊ ከሃይማኖት ጋር የተያዘው እነዚህ ስለያየን ነው ማለት ነው። መልካም እጭ ሰኛውን ጉዳይ ላነሳ ነበር እንደውም ምክንያቱም በኃይለ ስላሴ ዘመን ሙስሊም በኢትዮጵያ ሁለተኛ ዜጋ ነበር ብሎ ስለነበር አንደኛ ዜጋ ማን ነበር ይሄ በጭሰኝነት ገብረን በሚል መከራ ውስጥ የነበረ ስንት ሰው ነበረ ምናልባት ለንጉሳውያን ቤተሰብና ለካህናት የተመቸ ሊሆን ይችላል እንጂ በኢትዮጵያ ውስጥ ደሃውን የበለጠ የሚረግጥ ስርዓት ነበር የንጉሳዊ አስተዳደር ብዬ ላነሳ ነበር በዚህ ስለታሰሱት አልፈ ይላሉ። እንግዲህ በኢትዮጵያ ውስጥ ለእስልምና ምቹ ነገር እንዳልነበረ በተለይም በነዚህ ንጉሳውያን አገዛዝ ጊዜ አመልክተዋል ተጠቅሷል ጽፈዋል። ግን እናንተስ ወደ መንግስት ብትመጡ እኮ አክራሪዎች ናችሁ አይደል ወይ የምትባሉት? እናንተስ ለዜጎች ምቹ ታረጋላችሁ በሸሪያ እናስተዳድራለን አይደል ወይ የምትሉት ተብሎ ጥያቄም ቀርባችሁስ? በመጀመሪያ ደረጃ ጥሩ ጥያቄ አንስተሻል። አንዳንዴ ሙስሊሞች ራሳቸው ጀምሮነን ሙስሊሞችን እስላማዊ መንግስት የሚባል ኮንሴፕት አለ። እስላማዊ መንግስት የምንለው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መዲና ላይ ያቋቋሙት መንግስትን ከሆነ ብዙ ሰዎች የሚሉት እስቲ ገለጥልጥ አድርገን እንየውና ከዛ በኋላ የመጡትን በታሪክ ውስጥ ባለፉት 100 ዓመት አካባቢ እስላማዊ መንግስት ብሎ ፍሬም የተደረገው መንግስትና ከዛ በፊት የነበሩ እይታዎች ላይ ኮምፕሊት ዲፈረንሶች አሉ። አይዲያል የሆነ እስላሚክ መንግስትን ሐሳብ ያቀነቀኑ ጸሐፊዎች በታሪክ ውስጥ ያልነበረ አንዳንዴም ከእውነታው የራቀና ሪያሊቲውን መሰረት ያላደረጉ ይዘቶች ያላቸው ብዙ ተጽፈዋል ብዙ ተቀንግኗል። ያንንም ሐሳብ ልክ ነው ብለው ሄደው ብዙ ትግል ያደረጉ አካላት አሉ። እስላማዊ መንግስት ማለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም መንግስት ከሆነ ነብዩ መሐመድ ሙስሊም ካልሆነ አካላት ጋራ እንዴት ነው የኖሩት እንዴት ነው አብሮ ያስተዳደሩት የሚለውን ከራሱ ከኦሪጅናል ምንጮቹ ብናይ እስላማዊ መንግስት እየተባለ ያለውን ግራ መጋባቶቹን ሊመልስ ይችላል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ህይወት ታሪክ ላይ በአማርኛ የተጻፉ መጽሐፍቶች አሉ። አንቺም ገበያ ላይ ሄደሽ ልታገኛቸው ምትች ራሂቀል መክቱም ረውደቱል አንዋር ሌላም እና እነዚህ መጽሐፍቶች ስንወስድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና ሄደው መንግስት መቋቋም ሲደርሱና መሪ ሲሆኑ ከተለያዩ ጎሳና ከተለያዩ ሃይማኖት ተከታዮች ጋራ የተፈራረሙትና ያቋቋሙት ህገ መንግስት አለ። ሰሂፈቱል መዲና ይባላል። የመዲና ህገ መንግስት ኮንስቲቱሽን ተብሎ በታሪክ ውስጥ አለ። ይሄን ህገ መንግስት ተወስጂ ሙስሊም ያልሆኑ ሰዎች አይኑሩ ወይም አይጥፉ የሚል ነው። ይጥፉ አይኑሩ ወር ይዳከሙ ችግር ይፈጠርባቸው የሚል አንድ አንቀጽ የለም። እንደውም በተቃራኒው ብዙ ሙስሊሞችን ጨምሮ እንደልብ ብለው ሰዎች በማያዩት መልኩ ይሄ ህገ መንግስት ላይ በመንወስድበት ጊዜ ሙስሊምና አይሁዶች ሙስሊምና አይሁድ ያልሆኑ ህዝቦች እዛ መዲና ውስጥ የኖሩ የመዲና ዜጎች አንድ ህዝቦች ናቸው ብሎ አንቀጽ 126 ላይ አንቀጹ በዛ ዘመን የለውም። ዛሬ ቁጥር የሰጡ ሰዎችን ተከትለን ስንሄድ በዛ እንት ላይ በኒ አውፍ የሚባሉ አይሁዶችና ሙስሊሞች አንድ ኡማ ናቸው አንድ ህዝብ ናቸው ይላል። ለሁም ዲኑሁም ወለየሁድን ዲነሁም ወለልሙስሊሚን ዲነሁም
አይሁዶቹ የራሳቸው ሃይማኖት አላቸው ሙስሊሞቹም የራሳቸው ሃይማኖት አላቸው እንደ አንድ ሀገር የአንድ ሀገር ዜጎች ነን ከዛ ባሻገር ግን አይሁዶቹም በሃይማኖታቸው ያድራሉ ሙስሊሞቹም በሃይማኖታቸው ያድራሉ አይሁዶቹም በሃይማኖታቸው ይፈርዳሉ ሙስሊሞቹም በሃይማኖታቸው ይፈርዳሉ የጋራ ጉዳዮቻቸው በሆነም ግን ይሄ ስምምነት የተፈራረምንበት ህገ መንግስት ገቨርን ያደርጋል እንጂ ቁርአን ይገዛል ኦሪት ይገዛል ሳይሆን ይሄ አግሪ ያደረግነው ኮንስቲቱሽን ይገዛል የሚል በቁርአን ውስጥ የተጠቀሱትን ብትወስድ ንገራቸው ለአይሁዶቹ ለክርስቲያኖቹ በሃይማኖታቸው ፍረዱ እንጂ በቁርአን ሃይማኖት ፍረዱ አይደለም በቁርአን ሃይማኖት የሚፈርዱት ሙስሊም ሲሆኑ ካልሆነ ግን በራሳቸው ፍረዱ ነውና እዚህ ጋር ትንሽ ግራ የመጋባት ነገሮች ብዙ ሰዎች ጋር ተፈጥሯል ከተለያዩ ጽሁፎችና ከተለያዩ ሐሳቦች ተነስተው ኢትዮጵያ ውስጥ ያለ ሙስሊም ኢትዮጵያ ውስጥ ያለ ክርስቲያን ማንንም ይሁን ማን ስልጣን ይዞ ሀገር መግዛት መምራት ማስተዳደር የሚፈልግ ካለ ያ የሚያቋቁሙ መንግስት የኢትዮጵያውያን መንግስት መሆን አለበት መሪው ሙስሊም ይሁን ክርስቲያን ይሁን እሱ ችግር የለው የኢትዮጵያውያን መንግስት ደግሞ ኢትዮጵያውያን የተለያየ ሃይማኖት የተለያየ ብሔር የተለያየ አስተሳሰብና ፍላጎት ያላቸው ህዝቦች ናቸው ኢትዮጵያ ውስጥ እስላማዊ መንግስት ማቋቋም አይቻልም ኢትዮጵያ ውስጥ ክርስቲያናዊ መንግስት ማቋቋም ለዘመናት ሀገሪቷን ትርምስምስ ውስጥ ፈጥሯል ይሄ ትርምስምስ የፈጠረበት ምክንያት መንግስት የአንድ ወገን ሆኖ ሲቆም ሌሎቹ ይሄ መንግስት የኛ አይደለም የነገሬ ነው ብለው ራሳቸውን ዳር እንዲያስይዙና ባሉታዊ እንዲያዩ ያደርጋል መንግስት በትክክል መምራት ከፈለገ ማንንም ይምራማን ለሁሉም ሃይማኖቶችና ዜጎች በእኩል ርቀት ላይ መቆም አለበት ሁሉንም በእኩልነት ማቀፍ አለበት ያ ማቀፍ ደግሞ በመንግስት መዋቅር ውስጥ ሁሉም የህብረተሰብ ክፍል መሳተፍ አለበት ሃይማኖት የሚባለው ከቁርአንም ይሁን ከመጽሐፍ ቅዱስም ይሁን ከሌላም የሃይማኖት እንጂ ዳይሬክትሊ የሃይማኖቱ መመሪያ እሴቶች ኦር ዋቲቨር እንደዚህ አይነቶቹ የዛ የመንግስት አካል ከሆኑ ያ መንግስት የፖሊስ መንግስት ነው የሚሆነው የኃይል መንግስት ለምንድን ነው የሚሆነው ከህብረተሰቡ የተወሰነው ክፍል የማይቀበለውን በግድ ኢንፎርስ ሊያደርግ ነው የሚፈልግ በግድ ኢንፎርስ አደርጋለሁ ብሎ ሲመጣ እነዛ ደግሞ በሙሉ ልባቸው ወደውና ፈቅደው ሊገዙት እንደማይችል አውቶማቲካሊ ክሊር ነው ከዚህ ተነሳ እነሱ ሊጥሉት ይታገሉታል ያኛው ደግሞ በኃይል ለማፈን ይታገላል የኢትዮጵያ መንግስት ሳይሆን በግብግብ ውስጥ የሚቀጥል መንግስት ይሆናል ኢትዮጵያም አንድ ወደ ኋላ ያቀረችው የአንድ የህብረተሰብ ክፍል አስተሳሰብ በብሔር በሃይማኖት በፍላጎት ላይ የቆሙ መንግስታቶች ስለሆኑ ነው ይሄ ሁሉ መከራን ያሳለፈችው ሙስሊሙም ይምጣ ማንም ኢትዮጵያን መምራት ከፈለገ የኢትዮጵያን መንግስት መሆን አለበት መንግስቱ ኢትዮጵያን ሁሉ የኔ ነው ብለው እንዲያምኑ ሁሉም ራሳቸውን እዛውስ ማየት አለባቸው ከዛም አልፎ መንግስት ሴኩላር መንግስት መሆን አለበት ሙስሊምም ይምጣ ማንም በዛ መሰረት ካልሆነ አይሆንም እኛ ብለሽ ደሞ የፈረሽው እኛ ማን እንደሆነ አላወቅኩም እኔ ማርገኔ ልናገርና እኔ ፖለቲካሊ ያው ለጊዜው ፍላጎቱ የለኝም መምራት ብፈልግ ግን እንደማንኛውም ሰው እነዚያ ሁሉ ከጻፍኳቸው ሰዎች ታሪክ ከባጽዮቹም በይ ከዛ በኋላ ከመጣው ካልተማርኩና እኔም አናዘር ቨርዥኑን ይሄን መተግበር ምፈልግ ከሆነ ከታሪክ እንማር በየሰጸፍ የነበረው ነገር ከንቱ ነው ከታሪክ መማር አለብን የውድቀት ታሪኩም ላይ መማር አለብን አሁን ታይ መማር ስለነበረ ሁሉ ከንቱ ነው የሚሆነው እና ከዛ የተነሳ ሙስሊም ይሁን ክርስቲያን ይሁን መሰረታዊ ጉዳይ ኢትዮጵያን መሬት ላይ ወርደው ማየት ጥሩ ነው ሰዎች ራሳቸውን ብቻ እየሰሙ እነሱን ብሔር እነሱን ሃይማኖት እነሱን ሰፈር ፍላጎት ይዘው ከዛ ጀነራላይዝ ያደርጋሉ ለምሳሌ ኢትዮጵያ ሙስሊም ስብል ኢትዮጵያ ሙስሊም ራሱ ዩኒፎርም አይደለም ኢትዮጵያ ሙስሊም ከቦታ ቦታ ይለያያል ኢትዮጵያ ሙስሊም ሶማሌ ክልል ስትወስጂ ከሙስሊምነት ባሻገር አርብቶ አደርነት የሚባል ራሱን የቻለ ህይወታል የኢትዮጵያ ሙስሊም ሳምሄር ደሞ ብትወስጂ ነጋዴነት የሚባል የራሱ ሌላ አይደንቲቲ ያለው የኢትዮጵያ ሙስሊም ማhall ከተማ ስትወስጂ የተለያየ ሚክስቸር ያለው ኮሚኒቲ የኢትዮጵያ ሙስሊም ኦሮሚያ ብትወጂ ኦሮሞነት የሚባል ፓርት ኦፍ አይደንቲቲ ሆኖ ያለ ነው ገበሬ ከሆነ ገበሬ ነው አርሶ አደር ከሆነ አርሶ አደር ስለዚህ በሁሉም ነገር በ100% ከሌላው ሙስሊም ጋራ አይስማማም የሚስማማው በምንድን ነው በሙስሊም አይደንቲቲ ላይ ሙስሊም አይደንቲቲውን ጋር ስንመጣ በየሰፈሩ ካሳለፉት ታሪክ ከውስጣቸው ከነበረ እና ዴቨሎፕ ካደረጉት አመለካከት ከገጠማቸው ቻሌንጅ ከምናምን አንዛ not only muslim at the same time ኦሮሞ ነው አማራም ነው ሁሉም ነው ሙስሊም ስለዚህ አንዱን አይደንቲቲ ይዞ ሌላውን አይደንቲቲ ኢግኖር አድርጎ በዚህኛው ጨፍልቆ ሊድ ቢል
سنت پرسنتو سوگار لیگات چلو که زای فی پیامنگ اسم هونی چلال می تو پیامنگ اسم هونای چلیم لگب بگب بسته اله رسبرست تلالفو فعلا میاد رگ منگ استنام می هونا اونا بذم الکو متای تلاب بتنم منو ملکم سلهر رسید فو هر یا مسلم که تمام دنبال برد مگر جام مسلم نام هونون بفتصم مسلمی الان سوم بذارش که تمام دمای جواب لذی مسرجا یا عندو یه چیزی که تاریخ آفین تاک سوال اند مسلمانو که تماست گفتم بوداتون نم تعرفون نه دیداتی که می‌نورنگال کازیو کاهر گوته کام یه مسلم که تماکن بره کریستین دستیت می‌بالو فیر آرگوموی لمسالی نیست مامانی ماون من دیتوب ابرگت یعنی هرر بایتوب است حال تکلیل چمی این تاریک سیزفوتیم می‌نی ریکم بطور نتکن الله سکبر و منبر هنوم کن یا فیدالو چوست گوچتی ایوسن مسالی نونا اندزاکونه یک سند سیت می‌بالو اینی بگلی کریستیان می مسلمی مسند دگارا با همانوتن بتلایی با حال ماست منورد بن بیام منادلو کن یعنی من تصحون وان نو فایدا میام تو یک کریستیان لسیف بیبال میچکرالو تاتیا اینی انجندالشو هر مسلمش که تمام نبرچ دیبلا صفحال ما نبرچ اونی اون سلزاری یا روح دلم سلنا بره نگر نیا و رال هونا لبث بیه یال قدر سلنا بره و کسته نیا و راد اون اند نورمال تاریک ستوستی لب سالی آباد جفار نمیلیک اندو اگریار رگو جمعوس به کرستان لایسران منگس نبرو ابرد سبو مسلم نبره یه دراید درن دوارگو یه تسمه مبث نگر اینی زاری لحونی سیف ای زاری خلاصه من لطاقف آن دو نیم سیم من تانک زم ملبل وینم ignore لارگ وینم تکارانی لس احمله سال چلیم هنر هنر نمیسوف یک کریستیانی من دستیت بلویس آفوسوچ باند با کل تکاموی لیم گن سلیت نیاوانه اندیت نیالو ولو فلم سالی نی هرر نیجی هرر هرر سیتی سیت بانو برچ بتمی هون عدالت سلطانیتم کامچا نامعکلم بانو برچ بتم گزی هون هرری مسلمانش که تمامت بیه که زه هرری میده به جنرالایز بادرگ کرالیتیو مراکنم میانو. بذس اتلاعی ایتالیایی میبالو زاریالون کرد سلالی ازن نه خلّم لبیچال لبیچابان بربت گیزه استی دکسته اون ایتالیایی کرستیان دستیت نه سوچوشیلو سلی ایتالیایی یتیم آی ایتالیایانو میآو من نی آورنو ایتالیاییلو هرری نیچ امرالوی ایتالیاییلو انتنا نیچ امرالوی یه میل اند گذاشتمین دوم جنرال انتنا شرق آدم سادو از حیله سلاسی ایتالیان عادی سر مدت او یالله اون مدرک لای حیله سلاسی نگینونا ایتالیان که زایر بعد رای تقبل نمیدم برای حیله سلاسی سینگرو مجارشاله جم چبتا گینونا ایتالیان بعد راسی قبلو بالی هلا چبتا وی زاست ایتالیا است بلو تیکو که زال لمن قدرا کت قبلو نیت بالی نرسو یه میل اون نگر لمان سات نابو حالا بزن اندو فاکتور مایل سلاسی ولد بالیم هیدون دیگو بنیو اندو فاکتور میهونو هی نبلو سوچیان سال چه پیاده بلو سین نگر اور اسلامیک عفار سلط انتن عدال سلط آنی ثمن نوسا دیفات میهون وادی ورسنل که کنتکستو گچ خواهد آنو متاسفت گن زابین انفترال بزاس اتلاعیم سو گچو به مسلم تکبنال بلو عصبو سلزی به مسلمی تکبره کرستیان دزیت نت بلو عصبو این سیلوگن ایتالیا بلو یا اورالو تیهونه چه سفرم نه زاره ایتالیا کفولیالو تن ابزانی آچون آکوابیش پلاس گرو بیت آگو آچون زاره لاین ورنگمی هونه انجی بگیزیو ایتالیا میلو ایزان سفر کهونه چه گریلو یا محمد ایتالیا نور رسیلوکو هر رنا گرم ولتان ایرا اوتو ایتالیا درگو سلایون از کبابی سوم زاری لپو میشه تولیدن ات ساساتانم میانه نه مثلا نگروش استوریکالی سیت گبروس هید نگرو یا نبرو نگروش نچاونا هر رملاي دروش رو چه گوام اگبوم تبلو سید درگی نبرو براسو به هر صحافیتیم براسه چو یوچ سوچم یه صحافت نه یا نبرو نگران نیزاریا و رای لوت مال مالکم کارر سانو تا به آتی میل کن به هر آمیر مکاکل می‌تدرگون دورنت دستوتا، بذار دورنت لایم جمراه یا مینیلک دور تشن نفه.
ቀጥሎ የማርያምን ታቦት ይዘው ዘመናዊ መሳሪያ ይዘው እንደተዋቁም አትተው ጽፈዋል። ሃይማኖታዊ ጦርነት ነው የተደረገው? ጦርነቶች ጦርነት በባህሪው ሃይማኖት ነው አይደለም የሚለው ያው ሰው ነው የሚዋጋ። ሰዎች ሲዋጉ የትኛው አይደንቲቲያቸውን ዋና የትግል ማዕከል አድርገው አመጡ የሚለው ነገር ያንን ሃይማኖታዊ እንበለው አንበለው ልንገልጽ እንችላለን። አጼ ምኒልክ ሀረርንና ኤሪያውን ኮንትሮል ማድረግ ፈልጉ። አጼ ምኒልክና ሰራዊቶቻቸው ክርስቲያኖች ናቸው። ክርስቲያኖች ሲሆኑ ልክ አድዋ ላይ እንዳደረጉት ከጀርባ ጊዮርጊስ አገዘን እገሌ ታቦት አገዘን በሱ እንትን ነው ብለው የእምነታቸውና የማንነታቸው አካል። ስለዚህ ጦርነቱ ሃይማኖታዊ ባይሆንም ዳይሬክት ይዘሱ ያው ግዛቱን ኮንትሮል ማድረግ ነው። ይሄኛው ወገን ግን ጥቃት ተፈጸመብኝ ብሎ ሲያስብ፣ ይሄኛው ወገንም አሸነፍኩበት ብሎ ሲያስብ ፓርት ኦፍ የናሬሽኑና የነገሩን የመረዳት አካሉ ሃይማኖት አንዱ ኤሌመንት ሆኖ መጥቷል። ስለዚህ ያንን ፓርት ነው ያነሳን ያለ ነው። ሌላ ምሳሌ ልስጥሽ። አንድ በደሌ ከተማ ላይ አንድ ሐውልት ቆሟል። ዛሬ ፊሪሳ አብዱራህማን ይባላል ሐውልቱ። ዛሬ ያለው የመንግስት መዋቅር ለኦሮሞ ኮዝ የታገለ ጀግና ብሎ ሐውልት ሰርቶለታል። ፊሪሳ አብዱራህማን በብሔር ኦሮሞ ነው፣ የታገለው የአፄ ምኒልክን ጦር ነው። በተቃራኒው ደግሞ ፊሪሳ አብዱራህማን ሙስሊም ነው፣ የታገለውም ደግሞ ክርስቲያን የሆኑ የምኒልክ ጦር ሰዎችን። 1983 በኋላ በመጣው በፌዴራሊዝም ስርዓት አንድ የኦሮሞ ጀግና ይህንን ስርዓት ኮንፍሮንት ያደረገ ብለው ታች ላለ ሰው ምሳሌ ለመፍጠር ይህን ሐውልት ሰርተዋል። ይሄ ሰው ኦሮሞም ነው፣ ይሄ ሰው ሙስሊምም ነው። የሙስሊም አንግሉን ካየን አንድ ሙስሊም ሰው እንዴት ታገለ ነው። አዘሰም ታይም ደግሞ የኦሮሞነቱን አንግል ካየነው ይሄ ኦሮሞ ሰው እንዴት ኦሮሞ ያልሆኑ አማሮችን ታገለ ነው። 1952 ላይ ትሪሚንግሃም ኢስላምን ኢትዮጵያ ላይ ጻፈው ሼክ አብዱራህማን ከሚባሉ የሃይማኖት መምህሩ ጋራ የጉማ መንግስት ኮንትሮል ስትደረግ ከሸናን ግቤ መሃል አንዱ ወደ ሱዳን ሸሽቶ ዝግጅት አድርገው እንዴት መጥተው ያንን መንግስት እንደታገለ መጨረሻም ሰማዕት እንደሆነና ትግሉም አስተማሪውም ሃይማኖታዊ የሙስሊምነት እንትን ነው። ግን ችግሩ ምንድነው? በዚህ በኩልም ያለው ሙስሊምና አማራ ነው፣ በዚህ በኩል ያለው ኦሮሞና ሙስሊም ነው። ስለዚህ ስለየትኛው አይዴንቲቲ ነው እኔ እያወራሁ ያለሁት ነው። እንደዚህ አይነት የሚቸግሩ ሁለት መልክ ያላቸው አሉ። ግን አፍተር ኦል ሰውና ሰው ነው የተዋጋው። መጨረሻ ኮንሲኩዌንሱ ምንድን ስትል ግዛት መያዝ አለ፣ የሰው መሞት አለ፣ መስዋዕትነት መክፈል አዘ ሴም ታይም እዚህ ጋርም የማሸነፍ አለ። ስለ የትኛው ነው የምናወራው የሚለውን ነው። እና ፋይናሊ ደግሞ ምን ደረሰብን ብለሽ ስትሄጂ አንዱ የግዛት ሉዝ ማድረግ ነው። አዘ ሴም ታይም መስጊድ ወደ ቤተክርስቲያን የመቀየር እና ሃይማኖታዊ ጥቃቶች የተፈጸመው አዘ ሴም ታይም ደግሞ ከብሔር ኤሌመንት ጋር ተያይዞ ይህ አዲሱን አይዴንቲቲ የመጫን ነገር ሀረሪውም ላይ ኦሮሞም ላይ የተፈጸሙ ነገሮች አሉ። እኔ ስለ የትኛው አንግል ነው ትኩረት አድርጌ እያወራሁት የሚለው ነው ማተር የሚያደርገው ማለት ነው።